ሰላም ጤና ይስጥልኝ። በአዲሱ ስርዓተ ትምህርት የዘጠኛ ክፍል የኬሚስትሪ ትምህርት ዩኒት 1 ኬሚስትሪ ኤንድ ኢትስ ኢምፖርታንስ ኤክሰርሳይዝ 1.1 ሰርተናል። አሁን ደግሞ ኤክሰርሳይዝ 1.2 እንሰራለን። ኤክሰርሳይዝ 1.2 ፕሮቫይድ ዘ ኮሬክት አንሰር ፎር ዘ ፎሎዊንግ ኩዌስችንስ። ዘ ፈርስት ኩዌስችንስ ሊስት ዳውን ዘ ኤግዛምፕልስ ኦፍ ኬሚካልስ ኦር ኬሚካል ፕሮዳክትስ ዛት አር ዩዝድ ኢን ዘ ፎሎዊንግ ኤሪያስ። The first, agriculture, medicine, food production, and building construction. Chemistry, በተለያዩ ሴክተሮች ከፍተኛ ጥቅም አለው። ለምሳሌ በአግሪካልቸራል በግብርናው ዘርፍ፣ በሜዲሲናል በሕክምናው ዘርፍ፣ በfood production በምግብ ምርቶች እና building construction በግንባታው ዘርፍ ኬሚስትሪ ከፍተኛ የሆነ ጥቅም አለው ማለት ነው። ስለዚህ በእነዚህ ሴክተሮች የምንጠቀማቸው ኬሚካልና ኬሚካል ፕሮዳክቶች በዝርዝር እናያለን ማለት ነው። አግሪካልቸር ፈርቲላይዘርስ፣ ፔስቲሳይድስ፣ ሄርቢሳይድስ ቱ ኢንክሪዝ ክሮፕ ፕሮዳክሽን። በግብርናው ዘርፍ እንግዲህ የምርት መጠን ለማሳደግ ጸረ ተባይ መድኃኒት፣ ጸረ አረም መድኃኒት እና ማዳበሪያ ከፍተኛ አስተዋጽኦ ያላቸው ኬሚካል ፕሮዳክቶች እና ኬሚካሎች ናቸው ማለት ነው። ኢን ሜዲሲን health professionals are use different medicines for different diseases. እንግዲህ በህክምናው ዘርፍ ደግሞ የህክምና ባለሙያዎች ለተለያዩ በሽታዎች የተለያዩ መድኃኒቶችን ይጠቀማሉ። disinfectant to prevent infection, infectionን ለመከላከል disinfectant የሚባል ኬሚካል ኦር ድረግ አለ ማለት ነው። and also analgesic to reduce pain, ለማስታገሻነት የሚጠቀማቸው የተለያዩ መድኃኒቶች አሉ። እነዛ ኬሚካሎች ናቸው። ለምሳሌ አስፕሪን፣ ፓራስታሞል እያል ለማስታገሻነት የምንጠቀምባቸው ኬሚካሎች ወይም መድኃኒቶች ናቸው ማለት ነው። ኤንድ ኦልሶ አንቲባዮቲክስ ቱ ኪል ማይክሮብስ፣ ማይክሮ ኦርጋኒዝሞችን ለመግደል የምንጠቀምባቸው የተለያዩ ኬሚካሎች ወይም ኬሚካል ፕሮዳክት መድኃኒቶች ናቸው ማለት ነው። ለምሳሌ ፔንሲሊን፣ አሞክሳሲሊን እነዚህ አንቲባዮቲክ መድኃኒቶች ናቸው። ኤንድ ኦልሶ አንቲሴፕቲክስ antiseptics to stop contamination. እንግዲህ contamination ከፈጠረ በኋላ ቁስል ሊሆን ይችላል፣ ያንን ለማቆም የምንጠቀምባቸው ድረጎች ወይም ኬሚካል ፕሮዳክቶች antiseptics ይባላሉ ማለት ነው። food production preservative chemicals are used to protect food from deterioration. በምግብ ምርቶች እንግዲህ preservative chemical ከፍተኛ አስተዋጽኦ አለው። ይሄ ፕሪዘርቬቲቭ ኬሚካል የሚባለው ምግቦች ቶሎ እንዳይበላሹ ይረዳል ማለት ነው። ምግቦች በፋብሪካ ከተቀነባበሩ በኋላ ለብዙ ጊዜ እንዲቆዩ ወይም ቶሎ እንዳይበላሹ እነዚህ ኬሚካሎች ከፍተኛ አስተዋጽኦ አላቸው ማለት ነው። ቢልዲንግ ኮንስትራክሽን በግንባታው ዘርፍ by providing building resources such as glass, steel, cement እና ሌሎችም ኬሚካል ፕሮዳክቶች ይገኛሉ ማለት ነው። እንግዲህ በግንባታው ዓለም ኬሚስትሪ ከፍተኛ የሆነ አስተዋጽኦ አለው ማለት ነው። ፔይንት ቢባል መስታወት፣ ግላስ፣ ብረታ ብረቱ and also cement, ሲሚንቶ እና ሌሎችም ቆርቆሮ፣ እነዚህ ሁሉም ኬሚስትሪ ፕሮዳክቶችና ኬሚካል ፕሮዳክቶች ናቸው ማለት ነው። እነዚህ በዚህ በኬሚካል ፕሮዳክቶች ውስጥ ደግሞ የተለያዩ ኬሚካሎችን እንጠቀማለን። እነዛ ኬሚካሎች ደግሞ የሚመረቱት በኬሚስትሪ ሄልፕ ነው ማለት ነው፣ በኬሚስትሪ እርዳታ ነው ማለት ነው። ጀነራሊ ኬሚስትሪ ሄልፕስ ኢን ኮንስትራክሽን ኦፍ ሴፈር ሃውስስ ኤንድ መልቲ ስቶሪ ስትራክቸርስ። እንግዲህ ኬሚስትሪ ለተለያዩ በጣም ዘመናዊ ለሆኑ ቤቶችና ኮንስትራክሽኖች ከፍተኛ አስተዋጽኦ ይኖረዋል ማለት ነው። Question number 2, search on internet, write down some of the problems caused by dangerous chemicals affecting the environment. ሁለተኛ ጥያቄ ምንድነው የሚለው? እነዚህ ኬሚካሎች እንግዲህ አሁን ያየናቸው ኬሚካሎች በአካባቢ አየር ላይ ከፍተኛ ተጽዕኖ ያሳድራሉ። ከጥቅምም አላቸው ጉዳታቸውም ደግሞ ከፍተኛ ነው ማለት ነው። እነዚህ አደገኛ ኬሚካሎች ህይወት ባላቸው ነገሮች ላይ ምን ጉዳት ያደርሳሉ ይላል። በተለይም በሰው ልጅ ላይ ከፍተኛ ተጽዕኖ ያሳድራሉ ማለት ነው። ፎር ኤግዛምፕል ኬሚካል ሰች አዝ ሄቪ ሜታልስ፣ ፔስቲሳይድስ፣ ሶልቨንትስ
paints, detergents, kerosene, carbon monoxide, drugs are an intentional poisoning. Nazi, yet a casquacho bemulu Adega salubulum, Yeman a book at your chemical chant. Aulem sale, kerosene, vitachin takamichal and kerosene, or solvent, paint. Nazinazin detergent, detergent and takamichal and vitus. Largo or Omo, Nazina Brochin Takamichalan. Gin, Benyala, Yalacho, Adaga, or in poisonous, Miniacal in Milonagar, and now called Malatum. Nazi, let in an attaching Capitania, Tesuno, Alacho Malatum. Acute lower respiratory infection, pneumonia, bronchitis. Nuclear energy is useful, but the disposal of nuclear waste poses a serious problems to the humanity. Nuclear energy ingri batam kafetenya tekemallo le hayl maminchanat yagelgilal and also it's used for weapons yagelgilal neger gin le sow lij tenennet kafetenya tesnu yasadral malatno disposal effect on mental intellectual physical development of children behsanat lay specially gena lemiwoledut hsanat በራሱ ከፍተኛ የሆነ ተጽዕኖ አለው ማለት ነው። በልጆች ላይ የአካላዊ እና አምሮአዊ እድገት ውስንነት እንዲኖራቸው ያደርጋል ማለት ነው። Reproductive problems and birth defects እንደገና ደግሞ በስነ ተዋልዶ ላይ ከፍተኛ የሆነ ችግር ያደርሳል። በተወለዱ ህፃናቶችም ላይ ተለያዩ ዲፌክቶችን ያስከትላል ማለት ነው። And causes pH changes in water. አሁን ወደ አካባቢ ወይም ደግሞ ውሃ አካላት ላይ የሚለቀቁ የተለያዩ ኬሚካሎች አሉ። እነዛ ኬሚካሎች ደግሞ የውሃን pH ኮንቨርት ያደርጋሉ ወይም እንዲጨምር ወይም እንዲቀንስ ያደርጋሉ ማለት ነው። እንዲጨምር ከሆነ ቤዚቲው በጣም ከፍተኛ ከሆነ ለሰው ልጅ ጤንነት አደጋ ነው ማለት ነው። በጣም ከቀነሰም ደግሞ ከpH 7 ከቀነሰ ደግሞ አሲዲቲው ከፍተኛ ይሆናል። እሱም ደግሞ ለሰው ልጅ ጤንነት ከፍተኛ ተጽዕኖ ያሳድራል ማለት ነው። Spread waterborne diseases such as cholera, typhoid, polio ነዚ ውሃ ወለድ በሽታዎችን ያመጣል። ስፔሻሊ የተለያዩ ኬሚካሎች ወደ አካባቢ ወዳለው ውሃ አካላት የሚለቀቅ ሆነ እነዚህን ውሃ ወለድ በሽታዎች ያመጣል ማለት ነው። Increasing concentration of toxic metal ions kills some aquatic organisms like arsenic lead compounds. ነዚ heavy metals or toxic የሆኑ metals አሉ። ለምሳሌ arsenic እና lead የሚባሉ በተለይ ከፋብሪካ የሚለቀቁ የተለያዩ heavy metal ወይም toxic የሆኑ metals አሉ። እነዛ metals ለሰው ልጅ እና በውሃ አካላት የሚገኙ aquatic organism ከፍተኛ ተጽዕኖ ያሳድራሉ ማለት ነው። especially አሁን arsenic እና lead የሚባሉት በሰው ልጅ ላይ ከፍተኛ ተጽዕኖ ያሳድራሉ ማለት ነው። የውሃ መጠኑ ለምሳሌ በውሃ ውስጥ ያለው የአርሴኒክ እና የሊድ መጠን ከፍተኛ ከሆነ በሰው ልጅ ጤንነት ላይ ከፍተኛ ጉዳት ይኖረዋል ማለት ነው። Development of allergies or asthma እንግዲህ በተለያዩ ፋብሪካዎች የሚሰሩ ባለሙያዎች አብዛኛው ጊዜ የአስም ችግር ያለባቸው ናቸው። አለርጂ ሊከሰት ይችላል and weakening the immune system እንደገና ደግሞ በሽታን የመቋቋም አቅማችን በጣም ዝቅተኛ ይሆናል። organ damage በሰውነታችን ውስጥ የተለያዩ ኦርጋኖች አሉ። ጉበት፣ ኩላሊት እነዛ እንዲጎዱ ያደርጋል። ለምሳሌ ሞር በውሃ ውስጥ የምንጠቀመው ወይም ጠጣው ውሃ ውስጥ የተለያዩ ኬሚካሎች ካሉ እነዛን ኬሚካሎች በመጠቀምበት ጊዜ ምንድነው በኦርጋን ሲስተማችን ወይም በሰውነታችን ውስጥ ያሉ ኦርጋኖች ምን ይሆናሉ? ይጎዳሉ ማለት ነው። ስፔሻሊ ኩላሊት፣ ጉበት። ምክንያቱም የጉበት ስራ ምንድነው በ ምግብ ውስጥ ያሉ መርዛማ የሆኑ ነገሮችን ማስወገድ ስለሆነ ማለት ነው። And some chemicals cause cancer. Example benzene, mercury, carcinogenic substance ይባላሉ ማለት ነው እነዚህ substances. And also antibiotics have eliminated infection diseases, but overuse is very harmful. አንቲባዮቲክ መድኃኒቶችን ልንጠቀም እንችላለን። እነዚህ አንቲባዮቲክ መድኃኒቶች ግን ከበዙ ለጤንነታችን ከፍተኛ ተጽዕኖ ወይም ጉዳት ይኖራቸዋል ማለት ነው። ስለዚህ መድኃኒት ደጋግመን መውሰድ የለብንም ማለት ነው።
Question number 3, which of the problems you find in question number 2 above are observed in your locality? እንግዲህ በquestion number 2 የጠቀስናቸው የተለያዩ ጉዳቶች ወይ በሰው ልጅ ላይ ያሉ የኬሚካል ጉዳቶች አሉ። እነዛ በአካባቢያችሁ የትኞቹ ይገኛሉ ይላል። ይሄ ለእናንተ ትቻለው ማለት ነው። Question number 4, what do you think is the solution to the problems? እነዚህ ችግሮችን ጠቅሰናል ወይም ደግሞ እነዚህ ኬሚካልና ኬሚካል ፕሮዳክቶች ለሰው ልጅና ህይወት ላላቸው ነገሮች ያላቸው ጉዳቶች ጠቅሰናል ለዚህ ፕሮብለም ለዚህ ችግር መፍትሄው ምንድነው ይላል ሪሜምበር ዛት ዩ አር አን ኢትዮጵያን ሲቲዝን እንደ ኢትዮጵያዊ ዜግነት ማለት ነው የራሳችን የሆነ ኃላፊነት አለን ሃቭ ዘ ሪስፖንሲቢሊቲ ኦፍ ፕሮቴክቲንግ ኔሽንስ ህዝቦችን ከዚህ ኬሚካል የመጠበቅ ኃላፊነት አለን ማለት ነው ሁላችንም ካሁኑ ጀምረን from the problems caused due to chemical substance በዚህ በኬሚካል ሰብስታንስ ህዝቡ እንዳይጎዳ ካሁኑ ኃላፊነት አለን ማለት ነው ዲህ ፕሮብለም ሶሉሽኑ ምንድነው ነው ባጭሩ ማለት ነው the solution to the problem ለዚህ ፕሮብለም ችግር ሶሉሽን መፍትሄው avoiding any toxic or hazardous chemical properly toxic የሆኑ ኬሚካሎች አሉ አደገኛ የሆኑ ኬሚካሎች አሉ እነዛን ኬሚካሎች በጥንቃቄ ማስወገድ በአካባቢያችን የተለያዩ ፋብሪካዎች ሊኖሩ ይችላሉ እነዛ ፋብሪካዎች ከዛ ከፋብሪካ የሚወጡ የተለያዩ መርዛማ የሆኑ ኬሚካሎች በጥንቃቄ ማስወገድ አለባቸው ማለት ነው replacing it by another environmental friendly chemical እንግዲህ እነዛ ፋብሪካዎች የሚጠቀሙት ኬሚካል መርዛማ ሊሆን ይችላል ነገር ግን ከአካባቢ ጋር ተስማሚ የሆነ ኬሚካል ቢጠቀሙ የተሻለ ነው ያ ማለት ከተፈጥሮ የምናገኛቸው የተለያዩ ኬሚካሎች አሉ ያንን በፋብሪካ የተቀነባበረ ኬሚካል የሚተኩ ኬሚካሎች አሉ እነዛን ኬሚካሎች መተካት recycling industrial chemicals እነዛ የሚወገዱ ኬሚካሎችን ከመጣል ከማስወገድ ይልቅ እንደገና መጠቀም use the waste products of one industry as raw materials in another industry በአንዳንድ ኢንዱስትሪዎች ጽዳጅ ወይም ደግሞ የሚወገዱ ኬሚካሎችን በሌላ ኢንዱስትሪ እንደ raw material እንደ ጥሬ ዕቃነት መጠቀም ማለት ነው ለምሳሌ ሰልፈር ዳይኦክሳይድ ካንዱ ኢንዱስትሪ የሚወገድ ኬሚካል ከሆነ ለሰልፈሪክ አሲድ ፕሮዳክሽን ደግሞ ሰልፈር ዳይኦክሳይድ ምንድነው እንደ ሮው ማቴሪያል ነው ማለት ነው ስለዚህ ይሄ አንዱ ሶሉሽን ነው ማለት ነው converting potentially dangerous chemical wastes into harmless substance by composition or by other chemical means በጣም አደገኛ የሆኑ ኬሚካሎችን ወደ harmless የሆኑ substances ወይም ኬሚካሎች መቀየር በተለያዩ ኬሚካል ሚንሶች ይሄ ለዚህ ፕሮብለም መፍትሄዎቹ ናቸው ማለት ነው በጥቂቱ ሌሎች መፍትሄዎች አሉ እነዛ መፍትሄዎች you can search and read exercise 1.2 mls በዚሁ ጨርሻለሁ ለሚቀጥለው exercise 1.3 እናያለን እስከዛው ድረስ ቸር ሰንብቱ አመሰግናለሁ